ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም ቀለል ያለ ቆንጆ ምሳ ለመስራት ወደ ኪችን ገብቻለሁ። ጊዜያችሁን ሰጣችሁን ስለምትመለከቱልኝ ጭጋርጌ እያመሰገንኩኝ ወደ ግብአቶች እንሂድ። ዛሬ የምንሰራው ቆንጆ የእንቁላል ወጥ ነው። ይህም ወጥ የሚያስፈልገን ግብአቶች ደግሞ ሽንኩርት አለኝ፣ እንቁላል አለኝ፣ ቲማቲም፣ ነጭ ሽንኩርት የተፈጨ እንዲሁም ኮምፕሌት ሲዝኒንግ ቅመም እጠቀማለሁኝ፣ ዘይት፣ በርበሬ፣ ቅቤና ጨው እንዲሁም ውሃ ናቸው። በእነዚህ ግብአቶች ቆንጆ ምግብ እንቁላላችንን በመቀቀል ስራችንን እንጀምራለን። በጣም የምትወዱት ምግብ ነው። ሰርታችሁም አታውቁ ደግሞ ይሄን አይታችሁ በመስራት ከሰራችሁም በኋላ ኮመንት ላይ አስተያየታችሁ እንድጽፉልኝ በትህትና ጠይቃለሁ። ሽንኩርቴን እንደዚህ አድርጌ ፈጭቻለሁኝ። አሁን ደስታችን ላይ ጨምረን እናበስላለን ማለት ነው። እንቁላላችን ደርሷል። አሁን አወጣውና ፍሪጅ ውስጥ አስቀምጠዋለሁ በደንብ በቀላል ዘዴ እንዲላጥልን ማለት ነው። ሽንኩርታችን በራሱ ውሃ እንግዲህ እንደዚህ ሆኖ ብስል እያለልን ነው። ውሃውን ምጥጥ እንዲያደርገው ሽንኩርቴ ቆንጆ ሆነልኛል፣ ግን አልበሰለም። አብሮ እንዲበስል የፈጨሁትን ቲማቲም እና እንደዚሁም በርበሬ ጨምሬ በደንብ አሸዋለሁ ማለት ነው። ይሄ እንደዚህ አድርገን ስናደርግ ስራችንን ነው የምናቃልለው። አለበለዚያ ሽንኩርቱ በደንብ አቁላልተን እንደገና በርበሬ እንደገና ቲማቲም ጊዜ ይወስዳል እና ጊዜ ለመቆጠብ እንደዚህ አድርጌ ቀላቀላለሁ። በርበሬ እንግዲህ እንደ ዶሮ ነው የምንሰራው ማለት ነው፣ ግን ምንም አይነት ስጋ የሌለው በእንቁላል የምንሰራው ወጥ ነው። በጣም ነው የምትወዱት። በእኔ ቤት ልጆቼ በፍቅር ነው የሚወዱት እና አሁን ስሪልን ስላሉኝ ነው ወደ እናንተ እግረ መንገዴን ይዤ የመጣሁት። በርበሬውን፣ ቲማቲሙን፣ ሽንኩርቱን አሁን አንድ ላይ በደንብ ቁልት እናደርገዋለን። እየተቁላላልኝ ነው። አሁን ኦሊቭ ኦይል አለኝ፣ 2 የሾርባ ማንኪያ እንጨምራለን ማለት ነው። ቅቤ ስለምናደርግ ዘይቱን አናበዛውም። እንደገና በደንብ አቁላልተን ደግሞ ተመልሰን እንገናኛለን። ነጭ ሽንኩርት ያዘጋጀነውን እንጨምራለን። እንቁላላችን ያው ፍሪጅ ውስጥ ከትቼው ቀዝቅዟል። ፍሪጅ ውስጥ ስንከተው እንደዚህ በቀላል ዘዴ ነው የሚላጥልን። እንደዚህ ልጠን አጥበነው ተመልሰን እንገናኛለን። ዋው ተመልከቱት፣ ቁሌታችን እንዴት ቆንጆ ሆኗል። ትንሽ ጨው እንጨምራለን። በርበሬውም ጨው ስላለው እንግዲህ አናበዛ። እየቀመስን ደግሞ እናያለን። እዩት እንዴት ቆንጆ ሆኖ እርስ በራሱ እንደተቆላላ ደግሞ በሸክላ ድስት አስቡት። ውሃ እንጨምራለን እንግዲህ የሚበቃንን ያህል፣ ብዙ አናበዛ። ለመጀመሪያ ጊዜ ነው ውሃ የጨመርኩት። አንድ ላይ እንደ ዶሮ ነው ብያችኋለሁ፣ ብዙ ውሃ መብዛት የለበትም። ላችሁ ከዚህ በላይ ይበቃዋል። ቅቤ እንጨምራለን። ይህ ቅቤም እንደ ቤታችን ነው። በርከት ያለ የሚፈልግ ሰው በርከት ያለ ይጨምራል። እዩት እንዴት እንደሚያምር እንዴት ቆንጆ እንደሆነ። ዋው ኦኬ። ኮምፕሌት ሲዝኒንግ አሁን እጠቀማለሁ፣ 1/4 የሻይ ማንኪያ የሚሆን። ዋው እዩት ወጣችን፣ ሶ ጉድ! በጣም ቆንጆ ቆንጆ ሆኗል። አሁን የቀቀልነውን እንቁላላችንን እንጨምራለን። ቁሌቴ በጣም ነው የተቁላላው። ዶሮ ነው የሚመስለው። እሳታችንን በጣም እንቀንሳለን። እንቁላላችንን ልጠን አዘጋጅተናል፣ እንጨምረዋለን ማለት ነው። ይሄንን አይነት ወጥ ሰርታችሁ ማታውቁ ሞክሩ፣ ትወዱታላችሁ። እንዴት እንደሚያስጎመጅ እዩት። በጣም በጣም ልዩ ነው። እሳቴን ቀንሻለሁ። በዚህ መልኩ ሰርታችሁ ማታውቁ ሞክሩ። እጅግ በጣም ቆንጆ ምግብ ነው። ልጆች በተለይ በጣም ነው የሚወዱት። ለእኛም ቆንጆ እንላለሁ። ይኸውላችሁ ይህን የመሰለ በጣም ያማረ እጅግ ቆንጆ ምግብ ሰርቻለሁኝ። ዋው እንዴት እንደሚያምር! አሁን ደግሞ ሳህናችን ላይ አውጥተን ለመመገብ ሬዲ ነን። ይህን የመሰለ በጣም ቆንጆ ዶሮም ባይኖረን እንደዚህ አድርገን ሰርተን መመገብ እንችላለን። ዋው እዩት እንዴት እንደሚያምር!
በጣም በጣም ቆንጆ ነው። በጣም እኔ ከላይ ሳውር ክሪም እንደዚህ አድርግበታለሁኝ። እጅግ ነው የሚጣፍጠው በሳውር ክሪም። ሳውር ክሪም እንግዲህ ይሄ ነው። ይሄን አድርገን ዛሬ ምሳችን ይሄ ነው። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱኝ። እንደዚሁም ደግሞ ከወደዳችሁት ላይክ ማድረግ ቹን አትርሱ ስትገቡ። እንደዚሁም ደግሞ ሼር ማድረግ የምትችሉ ሼር አድርጉልኝ፣ አበረታቱኝ ነው የምለው። ስለ ጊዜያችሁ በጣም አመሰግናለሁ። ሀገራችን ሰላም ያርግልን፣ ለዓለም ሁሉ ሰላም ይሁን። በጣም ጊዜ ስጥልኝ ስለሆኑ ነገር ወዳችኋለሁ። አመሰግናለሁ። ባይ ባይ። መልካም ምሳ ሞክሩት።